የኢትዮጵያና የኤርትራ የዛላንበሳ ድንበር ዛሬ መዘጋቱን የትግራይ ክልል የጉሎ መከዳ ወረዳ የጸጥታ ኃላፊ ገልጸዋል። ድንበሩ የሁለቱም ሀገሮች መሪዎች በአካል በተገኙበት የተከፈተው በያዝነው የኢትዮጵያ የዘመን መለወጫ ዕለት ነበር። የሁለቱም ሀገሮች የሆኑ ሰዎች ከሶስት ወራት በላይ ሲመላለሱበት የቆየው ድንበር የተዘጋው ከኤርትራ በኩል መሆኑን የወረዳው የጸጥታ ኃላፊ አቶ ግርማይ ሀዱሽ አመልክተዋል። ይህ ዜና እስከተጠናቀረ ድረስ ስለ ድንበሩ መዘጋት የኤርትራ መንግስት የሰጠው መግለጫ ወይም በይፋ ያሳወቀው ምክንያት የለም። አለም ፍስሐ ከመቀሌ ተጨማሪ አለው። አቶ ግርማይ የዛሬ ጠዋት የዛላንበሳን ድንበር ሁኔታ አስመልክተው እንዲህ ብለዋል። አዎ፣ ከዛሬ ጠዋት ጀምሮ ከኢትዮጵያ ወደ ኤርትራ የሚሄዱ መኪኖች እና ከኤርትራ ወደ ኢትዮጵያ የሚሄዱ መኪኖች በኤርትራ ሰራዊት እንዳይተላለፉ ተከልክለዋል። ዛሬ ጠዋት ከኢትዮጵያ ወደ ኤርትራ፣ ከኤርትራ ወደ ኢትዮጵያ ማለፍ የኤርትራ መከላከያ ሰራዊት መከልከሉን ሲያስታውቁ የክልከላው ምክንያት አቶ ግርማይ እንዲህ ገልጠዋል። ምንድን ነው ብለን በአካባቢ ላለው አመራሩ የሰራዊት አመራሮች ስንጠየቃቸው ደግሞ እነሱም ይዙት በቃ ይለፍ ተሰጥቷቸው ያልፋሉና አሁን ግን ለጊዜው ይከልከሉ ተብሎ መመሪያ ወርደናል ይላሉ። ከዛሬ ጀምሮ ከኢትዮጵያ ወደ ኤርትራ በይለፍ ወረቀት መተላለፍ ነው ያለበት ተብሎ ከበላይ አካል መመሪያ እንደተሰጠው የድንበሩ የሰራዊት አዛዥ እንደገለጹት አቶ ግርማይ አስታውቀዋል። የይለፍ ወረቀቱን ከየት እንደሚሰጥ የሰራዊት አዛዥ እንዲህ ብለዋል ብለው አቶ ግርማይ ይናገራሉ። እንደነሱ አባባል ከሆነ የኢትዮጵያ ከፌዴራል መንግስት ይመጣል ይላሉ። የኤርትራ ይለፍ ደግሞ ከአስመራ ይመጣል። ኤርትራ መንግስት ከአስመራ ተሰጥቶ ነው የሚተላለፈው ይላሉ። ሆኖም ግን እነሱ ይላሉ እንጂ እስካሁን ህዝቡ ያወቀው የተነገረው ነገር የለም። የተደረገ ዝግጅትም አልነበረም። ይህ የዛሬ ድንበር መዝጋትን አስመልክተው የአካባቢው ህዝብ ስሜት ምን ይመስላል? በኢትዮጵያ በኩል ክልከል አለ ወይ? በህዝቡማ አሁን ቁጣ እየተሰማ አሁን በቃ ሰላም ተገኝቶ ብለን ደስታችን እያገለጥን በነበርንበት ጊዜ ትንሽ ጊዜ ሳንቆይ ደግሞ ምንድን ነው አዲስ ነገር ወደ ውዝግብ እያገባ ነው። በስጋትም እያየው ነው። እኛ የሚያልፉ መኪናዎች አንከለክልም፣ ያልፋሉ። እነሱ ግን በቃ እያገዱ ናቸው። አቶ ግርማይ ለሰጠኝ ማብራሪያ አመሰግናለሁ። በኢትዮጵያና ኤርትራ መንግስታት መካከል ከተደረገው የሰላም ስምምነት በኋላ የተከፈተው በኢትዮጵያ ዛላንበሳ በኩል ያለው ድንበር በቀን ከ300 እስከ 400 የሚሆኑ መኪኖች ከኢትዮጵያ ወደ ኤርትራ፣ ከኤርትራ ደግሞ ወደ ኢትዮጵያ እንደሚተላለፉበት ይነገራል። የተጀመረው ማህበራዊና ኢኮኖሚያዊ ግንኙነትም በተለይም በአዋሳኝ የሚገኙ የሁለቱ ሀገራት ህዝቦች ጥሩ ተስፋ ፈጥሮ እንደቆየ ነዋሪዎች ይገልጻሉ። ይሁንና ዛሬ ከጠዋቱ 12 ሰዓት ጀምሮ በኤርትራ በኩል ባሉ የጸጥታ አካላት ማንኛውም ድንበር የሚሻገር አካል የይለፍ ፍቃድ ከኢትዮጵያ መንግስት ያስፈልጋል በማለታቸው እንቅስቃሴው ቆሞ እንደዋለ ተነግሯል። በረከት ኃይለ ሚካኤል የዛላንበሳ ከተማ ነዋሪ ነው። ዛሬ በድንገት ድንበሩ ለመሻገር ቅድመ ሁኔታ መቀመጡ በነጋዴዎችና በአካባቢው ማህበረሰብ ላይ ጥሩ ስሜት እንዳልፈጠረ ይገልጻል። በዚህም ዛሬ ቀኑን ሙሉ የንግድና ማህበራዊ ግንኙነት ተቋርጦ መዋሉ ይናገራል። ናይ መኪና አደጋ ምስ ካሊን ተጻወታት ንዓሰ ናይ ለይቲ ካብ ናይ ምሽት ጀሚሩ ከመኪና አደጋና ሌሎች በሌሊት ጉዞ ሊያጋጥሙ ከሚችሉ ችግሮች ጋር ተያይዞ ምሽቱ ይዘጋ ነበር። ዛሬ ግን ባልተለመደ ሁኔታ ቀንም ተዘግቷል። ሰው ይዘጋል የሚል የሆነ መረጃ ስላልነበረው ዝግጅት አላደረገም ነበር። ድንገት መዘጋቱ በነጋዴውና በአካባቢው ሰው ላይ ድንጋጤ ፈጥሯል። በተለይም ቶሎ ለገበያ ካልቀረቡ የሚበላሹ የግብርናና ሌሎች ምርቶች ጭነው ይጓዙ የነበሩ ነጋዴዎች ድንገተኛ ክልከላው የከፋ ጉዳት እንዳደረሰባቸው ይናገራሉ። እስከ ግማሽ ቀን በነበረ ሁኔታም ከ150 በላይ የኢትዮጵያ ተሽከርካሪዎች በድንበሩ አካባቢ ቆመው ይታዩ እንደነበር የዓይን እማኞች ገልጸውልናል። ሕጂ መኪናታት ተኣኪበን ኣለዋ ናይ ፅዕነት መኪናታት ኣለዋ ናይ መኪና ዘን ብዙ መኪኖች ይታያሉ። የቤትና የጭነት መኪኖች በብዛት አሉ። የተለያዩ አላቂ የሚባሉ እቃዎችን ጨምሮ ሽንኩርትና ቲማቲም የጫኑ ነጋዴዎችም አሉ። በተጓዥ ነጋዴዎች ላይ ጥሩ ስሜት አይታይም። በተለይም ነጋዴዎች ድንገተኛ ኪሳራ ነው የደረሰባቸው። ደስ የማይል ሁኔታ ነው ከሰው የምትመለከተው። በጉዳዩ ላይ ያነጋገርናቸው በኢትዮጵያ በኩል ያሉት የአካባቢው የመንግስት ባለስልጣናት ድንበሩ የመዘጋቱ ጉዳይ ድንገተኛ መሆኑን ይገልጻሉ። በትግራይ ምስራቃዊ ዞን የጉሎ መከዳ ወረዳ መንግስት ኮሚኒኬሽን ጽህፈት ቤት የፕረስ ባለሙያ የሆኑት አቶ የዕብዮ ሙሉጌታ በኤርትራ በኩል ኬላ ወደሚገኝበት ስርሓ ተብሎ ወደሚታወቀው ስፍራ በአካል ሂደው ለማጣራት ሞክረው እንደነበር ይገልጻሉ። የተዘጋ እንቅስቃሴ ሆነ ምንድነው እንደዚህ መሆን የቻለው ብለን ስንጠይቅም እኛ ከላይ የተሰጠን ትዕዛዝ ነው እንጂ የምናውቀው ነገር የለም። ነገር ግን ከኢትዮጵያ ፌዴራል መንግስት ይለፍ ወረቀት ይዘው ለሚመጡ መኪኖች የሆኑትን ተሽከርካሪዎች እንድናሳልፍ ተነግሮናል። ወይራል ማንኛውም ተሽከርካሪ ያለ ፍቃድ ማለፍ እንደማይችል ከላይ አለቃችን የተነገረን ኢንፎርሜሽን ስለሆነ ማሳለፍ አንችልም ብለው ነው የጸጥታ አካላት፣ የኤርትራ ጸጥታ አካላት ምላሽ የሰጡን ዛሬ ማለት ነው። ምናልባት ከዚህ በፊት የይለፍ ወረቀት ወይም ፍቃድ
ማምጣት አለባችሁ የሚል ጥያቄ በእነሱ ዘንድ ቀርቦ ነበር ወይስ ዛሬ ድንገት ነው የሆነው? አክቹሊ አልነበረም። በመንግስቱም ኦፊሻል የሆነ ግንዛቤም አልተፈጠረም ነበር። እስካሁንም እንደዚህ አይነት ሁኔታ አላጋጠምም አልነበረም። ዛሬ አዲስ እንደ አዲስ የተፈጠረ ጉዳይ ነው። ከዚህ በተጨማሪ በኢትዮጵያ ሕመራ በኩል ወደ ኤርትራ ኦም ሀጀር የሚወስደው መንገድ እስካሁን እንዳልተከፈተ ነዋሪዎች ይገልጻሉ። ለዲ ደብልዩ ዘገባ ሚሊዮን ኃይለስላሴ መቀለ።